ጥቂት ጥሞና እናረፍት። ይቻለኝ ይመስልሃል ላብ ዮሴፋል? የአባቴን ግዛት አጥቼ በአባቴ ዙፋን ላይ ሌላ ሰው ተቀምጦ እያየሁ ንጉስነቴን በሴራ ተነጥቄ ጥቂት ጥሞና እናረፍት። ይቻለኝ ይመስልሃል? አየህ ዘውድ በመጫና ባለመጫን መካከል ያለው ልዩነት ምን ያክል ሰፊ እንደሆነ እንኳን ላንተ አይታወቅ። ምክንያቱም አንተ የንጉስ ልጅ አይደለህም። የንጉሰ ነገስትነትን ክብርና ሞገስ ስትነጠቅ የሚሰማው ህመም አንተን አይሰማህም። ምክንያቱም አንተ የንጉስ ልጅ አይደለህም። ሀገር የመግዛት ህልምህ፣ ወሰን የማስፋፋት ህልምህ ተበጥሶ ወድቆ እንደ ጉም ሲበተን አንተን ቁጭት አንገበግብ። ምክንያቱም አንተ የንጉስ ልጅ አይደለህም። ግን ለምን አባቴስ ቢናዘዝ እናንተ አማልክት ሆይ ስለምን ከነዚህ ከእጆቼ መዳፍ መሃል ንጉስነቴን ነጠቃችሁ? ምንድነው በእጆቼ መዳፍ መሃል ማየው? የአባቴ ገጽ ምን ማለት ነው? ከእንግዲህ በቃኝ። የድሌና የጣፋንቴ ፍቺ እስኪታወቅ፣ ሁኔታው ፍንትው ብሎ እስኪገለጥልኝ እንኳንስ ለራሴ ጥሞናና ረፍት ሊኖረኝ ጥሞናና ረፍት የማልሰጥ ዜራክ ጥያቄ ብቻ ነኝ። ናትናኤል እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እድሜ ስንት ነው? 15 15 14 ነበር። 15 አሁን ጢም አብቅለ ነው? አርቲፊሻል የተደረገ ነው? አክቹአሊ እድሜህ ነው ለማለትም ያስደፍራል። ገጸ ባህሪው ጋር ተገናኛችሁም? ዜራክ እዚህ ጋር በእህቱና በአብ ዮሴፋል ምክንያት ስልጣኑ እንደተነጠቀ ነው የሚያስበውና ስልጣኔን ተነጥቅ ያለው ነጥቃችሁኛል ብሎ ያስባል። ከእንደገና ደግሞ አማልክቱም ለዚህ ተባባሪ ሆኗል ብሎ በጣም እብድ የሚሆንበት ትዕይንት ነውና በጣም ህሊናው ከመታወቁ የተነሳ አባቱን የገደለበት እጁ በደም ተነክሮ የሚታይበት ትዕይንት ነው። እሱን በትክክል አግኝተዋል ለማለት ከባድ ነው። እዛች እንትኗን ራሱ የአባትን መግደሉን የሚያስታውስባት ትዕይንት ላይ ራሱ የሰራት ነገር በደንብ ድምቅ ያለች አርቲፊሻል ነች በጣም። እና ባለፉት ትዕይንቶች እንደነበረ ሆነ አላገኘውም ናትናኤል። ለማንኛውም መልካም እድል። እኔም ተመሳሳይ ሀሳብ ነው ያለኝ ናትናኤል። ርቆሃል በጣም ካራክተሩ። ይሄ ምክንያቱም አንተ የንጉስ ልጅ አይደለህም የሚለው እኮ በቃ የራሱን ንጉስነት ነው የሚያስበው። ያኛውን እያወረድ ራሱን ከፍ እያደረገ ነው። ይሄ ጭካኔው ምኑ በአንተ እድሜ በጣም የሚከብድ ስለሆነ ትንሽ ርቆሃል ገጸ ባህሪው። መልካም እድል። ግን ምርጫ ላይ ተሳሳትክ ይመስለኛል። ትንሽ የልጅ የሆነ ወጣት የሆነ ባህሪ ብትመርጥ ኖሮ ጥሩ ነበር። እንግዲህ ከተወሰነ ደቂቃ በኋላ ውጤቱን እናሳውቃለን። እናመሰግናለን። ናትናኤል የመወዳደሪያ ስራውን ከቀረበ በኋላ ነው ያገኘሁት። እንኳን ደህና መጣ። እንኳን ደህና ቆያችሁ። እንዴት ነበር ውድድር? ጥሩ ነበር። የማንን ገጸ ባህሪ ነው የተጫወትከው? ዜራክ። ዳኞች አስተያየት እንዴት ነበር? ያው የገጸ ባህሪው ከእድሜ ርቋል ነበር የተባልኩት። ይሄ ነበር አስተያየቱ። እና ውጤቱ ምን የሚሆን ይመስላል? ማልፍ አይመስለኝም። ከወዲሁ እንዴት ተስፋ ትቆርጣለህ? ያው አስተያየቱ ነው ማለት ከእድሜ ስለራቀ በደንብ አላገኘሁት። ያው የማግኘት ምንጮቹም ከባድ ስለነበረ ያገኘሁትን ነበር የተጫወትኩት። እንደውም የሚያሰለጥነ አብሮ የሚያገዘ ሰው አለ እንዴ? የለም። በራስ ነው ሁሉንም ነገር ማድረግ የቻልከው? ከዚህ ውድድር ምን ስጠብቅ ነበር? እንደማሸንፍና የሆነ ደረጃ እንደምደርስ አስብ ነበር።
ያው አልተሳካም። አይ አልተሳካም ለማለት ገና የዳኞችን ውጤት መስማት ይኖርብናል። አረሽ አዎ። እሺ እስከዛ ድረስ መልካም እድል ይሁንል። እሺ አመሰግናለሁ። ለሁላችሁም መልካም ጊዜ። ይህ ወግሽ ነው። ለመሆኑ አስተሳሰብ ምንድነው? የለም የለም። እንደሚመስለኝ ማርክሲዝም አይመስለኝም አስተሳሰብ። ያንተ አስተሳሰብ ስልጣን። አንተ ሌባ ሌባ ልጅ ደግሞ አባት ተገኝቶ አንበርብር ይሙት። አረ ባካችሁ ይሄን ምናምንቴ ምን ታም አረ ገላግሉኝ። ወይ ጉድ! አሁንስ በቃ ግፍ፣ ጭቆና፣ ረሃብ፣ ስደት፣ ድንቁርና፣ ጉስቁልና በእነዚህ ስም እየተጨረበርን ወደ ባርነት መግባት በቃ። የማጭበርበሪያ ከፍተኛ ትምህርት፣ የማጭበርበሪያ ጎፈሪ፣ የማጭበርበሪያ ስብከት በቃ። ከእንግዲህ ወዲህ የኢትዮጵያ ሕዝብ በጮሌነት አይደለልም። አንተ አባቱ ልጅ በከዘራ ሳለ ምጥ ዝም ብትል ይሻላል። አከከከከ እን ቶይ ቶይ ዲ አታየውም እንደሚለው እኔን እንዳሻው ቢሰዱ ምን ቸገረኝ? እርሱ ሚለው እኮ ኢትዮጵያን እኔ ብቻ እንደገና ፈጥራታለሁ ነው። አይ አንቺ አልታደልሽ ሀገር፣ አይ አንቺ አልታደልሽ ሀገር፣ የኢጣሊያ ፋሽስቶች ጠፍቶላት በአዲስ መንፈስ በአዲስ ስርዓት ተደራጅታ ከትክክለኛ ግባት ደርሳለች ስንል ጮሌ ጮሌ ገፈረ እየተነሳ ካናቷ ላይ ወጣና ጨፈረባት። አሁን ሊፈነጭባትና ግራ ሊያጋባት የሚሻው ሌላ ነጭ ጮሌ ገፈሪ። የአንድ ሀገር ተባብሮና ተፋቅሮ የጋራ መብቱ ነፃነቱንና መሰረታዊ አንድነቱን ማዳበር ማበልጸግ ሲገባው እንዴት ከጠቅላላ ማህበር የወጡ ጭብጥ የማይሞሉ ጮሌዎች ይፈንጩበት? ደንቆሮ ተብታባ፣ መጀመሪያ የምትናገረውን ነገር ራስ ወቀው። አንተም ብለ ኢትዮጵያን ህዝብ አዋቂና ለኢትዮጵያ ማጭ ኮይኩ በምዕራብ አውሮፓ ታላላቅ ከተሞች መሃል ስትንሸራሸር የኢትዮጵያ ህዝብ ሲሰቃይ ተማሪዎች ሲሞቱ እንዴት ታየ? በቴሌስኮፕ ነው ያየው። ዝም በል ቀጣፊ። አሁን በተማሪ ስም ዘሎ ስልጣን ለማነቅ ነው? አዎ፣ የሀገራችንን ወደ ኋላ መቅረትና የወገኖቻቸውን ስቃይ ኑሮ እያዩ ለመታገስ ስላልቻሉ ከልብ ይታገሉ ከነበሩ ተማሪዎች መካከል ብዙዎች ሞቷል፣ ብዙዎችም ተጉላልተዋል። ሆኖም እነርሱ ብቻ አልተጉላሉ። የብዙ ክፍላት ሀገር ህዝቦች ያለውን የጭቆና አገዛዝ ሲቃወሙ ተደብድቧል። እጅግ ብዙ ነፍስም ከገበሬ መሃል ጠፍቷል። አለው አለው ባዮች ያዳመቁት የጋራ ድርጅት ያልነበራቸው ብዙ የሀገር ተቆርቋሪዎች በአንድ በሁለት እየታደኑ ጠፍቷል። ወታደሩ በጠላት ላይ ተኩሰ ስማችንን አታጥፋ እየተባለ በየጠረፉ በጠላት ጥይት እንዲደበደብ ከመሆኑ በላይ ለኢትዮጵያ ህዝብ ደህንነት ብዙ ጊዜ ሞቷል። እሳ ውሻ ልጅ አባት ተብቶ ያስፈቀደውን ትእዛዝ
ሊፈጸም ሲባል ሲፈጸም ኖር ያንአንተ ምኞት መሽጣፋንና ተማሪው በእድሜው ወጣትና የትምርት ጮራ ያየከመውኑ በላይ አንድ አይነት ድርጅት ስላለው ሰራተኛም እንዲው የተደራጀ ስለሆነ አንድ አንድ ያንተ ቢጦስ ላታ የነሱን ስምና ጉልበት የማታለያ መሰራይ በማድረግ ስልጣን ላይ ወጥቶ ለመጨፈር ነው። ነገር ግን የልም ዳቦ ስልጣን የህዝብ እንጂ የማንም የግል ሀብት አይደለም። ቶይ አሁን በእናንተ ቤት ለፍላፊ ብቻ ነው አይደለም አዋቂ። ስለ ሀገሬ ታገልኩ የሚል ሁሉ ሀገሩ ነፃ ስትወጣ ደስ ሊለው ይገባል። ቶይ እሺ ዳንኤል እንኳን ደህና መጣህ ለአራተኛው ዙር። ድምጽ በጣም ነው የሚያምረው። ይሄዳል ይወረወራል ጥሩ ድምጽ አለ። ገጸ ባህሪ እድሜ ስንት ነው? ከ35 እስከ 40 ነው የሚሆነው። አቶ ፈረደ ይባላሉ። አቤ ጉበኛ የጻፈው ፖለቲካና ፖለቲከኞች የሚል መጽሐፍ ነው። እዛ ላይ ታስረው ነበር ለ10 አመት ያህል እስር ቤት በመንግስት ግልበጣ ሴራ። ከዛ ተፈተው ነው እና እሳቸው እንደታሰሩት እኔም ታስሬያለሁ እኔም ለሀገሬ ታገያለሁ እያሉ ብዙ የስም አጭበርባሪዎች መጥተው ጋዜጠኞች ጋር ኢንተርቪው የተደረጉ ነው እና የእነሱን ውሸት እየሰሙ ብሶታቸው ነው የሆነ ሰዓት ገንፍለው የሚያወሩት። ጥሩ ነው። ከአንዳንዴ ገጸ ባህሪ ላይ ትቆያለህ፣ አንዳንዴ ደግሞ ወጣ ትላለህ እና ቲያትር የሚመስል ነገር ይኖረዋል እንትኑ ማለት ነው። ዲያሎጉ ሊሆን ይችላል አላቅም፣ ግን እንትኑ ገጸ ባህሪ ላይ ስትቆይ በጣም ጥሩ ነህ ከካራክተሩ ጋር ስትዋራ። አንዳንድ ቦታ ላይ ግን ቲያትር የሚመስል ነገር አለው። ሌላውን ነገር ወድጀዋለሁ እኔ፣ ድምፅ አወጣጥህ፣ ብዙ ነገር ጥሩ ነው። ታሪኩን በደንብ ታውቀዋለህ። ግን ከእሳቸው ጋር አብረው ያሉት ሴተኛ አዳሪው አሉ። ከውጭ የመጣው ነው። በጣም በእንግሊዝኛ በፈረንሳይኛ ምናምን እየደበላለቀ ኦር ኮሜዲ ካራክተሮች ናቸው። ግን እሳቸው ጭምት ናቸው። እሳቸው እንዲህ ወጥተው የሚሉ አይደሉም። አቶ ፈረደ በፖለቲካ ጉዳይ በኃይለ ሥላሴ ዘመን እጅግ በጣም መሳጭ የሆነ ነገር ሰርተው ሰድበው ወይም ተቃውሞ መፈንቅለ መንግስት ምናምን ታስረው ከዛ በኋላ ተፈተው ወጥተው ነው እና እዛ ላይ በብረት ምጣድ ተጋግለን በኃይለኛ ብረት ምጣድ ከዛ በኋላ ወህኒ ቤት ውስጥ በርሜል ውስጥ ውሃ ውስጥ ከተውን ከዛ ምናምን የሚሉ ሰዎች ጋር ነው እና ያኛውም ከፈረንጅ ሀገር ከመጣው ጋር እንትን የሚሉት እና በእንደዚህ አይነት ነገር ሞር ወደ ኮሜዲ ነው የሚያደላው። አንተ ግን ወደ ትንሽ ጩኸት ያለበት ቁጣ ያለበት ጉልበታም የሆነ ሰው ያለበት ደክመዋል። ምክንያቱም እስር ቤት 10 ዓመት የቆየ ሰው ሲወጣ ይደቆሳል። አነጋገሩ ለዛው ተው እንጂ አይሆንም የሚል ነው። እስቲ ደግሞ እኔም ከተስፍሽ ጋር ነው ምስማማው። የባህሪ ወጥነት የሆነ ቦታ ይዘው የመጣሁን ገጸ ባህሪ ራሱ እስከ መጨረሻው ይዘው አልዘለክም ነው የሆነ ቦታ ተወጣ ነበረ። ከዛ ውጪ ግን ካራክተሩ ይሄ አይደለም። ልክ አሁን ተስፍሽ የገለጸው የለም የተረጋጉ ከመከራ ደርሶባቸው ብዙ አይተው ከህይወት በጣም ብዙ ነገር ያገኙ ሰው ናቸው እና ረጋ ብሎ የሚናገሩ እንጂ በጣም የአሁኑ አይነቱ ምናምን አይደለም። እሱንም ቢሆን ይዘው በመጣሁም ራሱ ወጥ የሆነ የባህሪ ቀለም አላየሁም እና ያ ደግሞ ምን አድርጎባል መሰል አንድ አይነት ቶን እንዲኖር አደረገው። የተለያየ ስሜቶችን እንዳና ያደረገን። ከዛ በተረፈ መስ ያለችው የድምጽህ የሚወረወረው ክላሪቲው በጣም ጥሩ ነው። ለማንኛውም መልካም እድል። እግርህንም ስታነክስ አንክሰ መተ በእንደዚህ እዚህ ጋር ነው የተመታው። ችግሩ ያለው እዚህ ጋር የተመታ ሰው እንደዛ አይቀመጥም። ሌላ ጊዜ በደንብ አድርገ የሌላም ሰው እግሩን አንድ እግሩን ዘርግቶ ነው የሚቀመጠው። እዚህ የተመታ አንዳንተ የሚያነክስ ሰው ሲቀመጥ ልክ ወታደሮቹን አይተ እንደሆነ እግር ዘርግተው ነው የሚቀመጡት እንጂ እግር ሰብስቦ ከተቀመጠ ሲወጣ የሚያነክስ ሲቀመጥ ዘና የሚል አይሆንም። እሱን ማስብበት። ለማንኛውም መልካም እድል።
እስኪ ትክ ብለ ተመልከተኝ። ዶላቤላ መሰሪ ነህ። አታስመስል ያልሰማው መሰሪ ብዬ ሰደብኩት አንተኑ ዶላቤላን ነው። አንተም ሆንክ ክሊዮፓትራ ፈሪ አምላክ የሌላችሁ ሁለት መሰሪዎች ናችሁ። አዎ አምላክ ሚዛን ካልጎደለው ገና አንቺን የሚጠብቅሽ ከዚህ ሺህ እጅ የከፋ ነው። አረ እናንተስ ጉዳችሁ መጠሪያ የማይገኝለት ምን ነው በገደለኝ ኖሮ ከእናንተ ያገናኘኝለት? እኔን እንዲህ ጉድ ትሰሩኝ እኮ እኔን አምኜ ለሰጧችሁ ልቤና ነፍሴ ከእናንተ ውጪ ፍላጎት ደስታ ህይወት ላልነበረኝ ይሄ ነው የሚከፈለኝ? ምነው ዶላቤላ? ምነው ክሊዮፓትራ? ነፍሳችሁ ጡርም አትፈራ? ሄዲያ አጥፊ ላጥፊ መመሳከር ወትሮም ቢሆን አዲስ አይደለም። አዲዮስ። ከእንግዲህ ወዲህ ፍቅርና ጓደኝነት በሰው ልጅ ልቦና ውስጥ ቦታም የላችሁ። ስለእውነት እነዚህ ሁለት ዲያብሎሶች ነቅሎ አውጥቷችኋል ከተሰየማችሁበት። አሁን ገለል በሉልኝ ከፊቴ፣ ገለል በሉልኝ ከደጄ። ወዶ የነበረ ሰው እንዲጠፋ አልሻም በጄ። ገለል በሉልኝ አልኩ እኮ ይበቃኛል። ከእንግዲህ ወዲህ የምሰማው ነገር የለም አልሻም ዳግም ላያችሁ። ጥፉልኝ እስከ ዘላለም። ሆ ባልሰማሽ ነው የሚሻለኝ። አንድ ጅል አለ ውስጤ እመናት እመናት የሚለኝ። የክብር አምላክ የእውነት ካለ እንግዲህ እሱ ይሁነኝ። ፈጣሪ አለ ወግኖ ሲባል ሰማለው ሊለያዩ ሲሉ ማልቀስ ይኖርብኝ ይሆን እንደኔም ለወኩን በማፍሰስ? የለም የለም ካንበውላቸውማ ክስ ያሰት ሊመስል ነው። ወቅቶ መላስ ፈርዶ ማልቀስ ሁለቱም ትርጉም አይኖረው። አዎ ይቅር ማለት እንደማልችል በአንድ በኩል ሲታሰበኝ በይን ማቀባቃተኝ። መሞታችሁን አልሻም። ስለዚህ ቆዩ በህይወት። ኑሯችሁ ግን አሜኬላ ቆንጥር ጋሬጣ ይብዛበት። ብርሃኔን እንዳጨለማችሁ ለዝንተ ዓለም ላይ ነጋ ቀኑ ይጨልምባችሁ። እርስ በእርሳችሁ ላትተያዩ ተዋጡ በቀን ጨለማ። ተገናኙ የሚባል ወሬ ፍጹም ጆሮ እንዳይሰማ። በሁለታችሁ መካከል መለያየታችሁ ይሆን ዘንድ የብሱም ባህሩም ይወከል። ከዚች አንዲት ፀሐይና ከዚች ጥቁር ሰማይ በስተቀር በጋራ ማየት የምችሉት አይኑር ሌላ ምንም ነገር። ሂዱ ሂዱ፣ በየፊናችሁ መንገዳችሁን ጀምሩ። የየራሳችሁን ክፉጣ እድሜ ልክ አንጎራጉሩ። ሂዱ። እናንተ እንደው ከርታችሁኛል። ከእንግዲህ ወዲህ ሰው የሚባል እርጉም አውሬ ይበቃኛል። ተመስገን በላይነህ። ድምፃዊ ነህ አይደለም? አዎ። ጥሩ ነው። እንኳን ወደ አራተኛው የባላገሩ ወጊሾ የትወና ውድድር እንኳን በደህና መጣ። ጥሩ ነው መድረክ አያያዝ ጥሩ ነው። ነገር ግን ድምጽህ በሙሉ እዚህ ካንገት በላይ ስለሆነ የአንድ ቤተ መንግስት ውስጥ ያለ አንዲትን ሀገር ታላቅ ንግስት ክሊዮፓትራን ያፈቀረ እሱ ታላላቅ ትልቅ ጀግና ጦረኛ ሆኖ በመላው አውሮፓ የታወቀ ድንቅ ጀግና አይነት ድምጽ አልነበረም የሚወጣው።
እንዲያውም እዚያ አካባቢ አሁን ሂዱ ምናምን አመስተል ማበቀት በቃ ዳቦይን ይዘምትል ቆነ ሂድ ምናምን የሚል ትንሽ ልጅ አይነት ድምጸት ነው ያለውና እዛ ላይ ግሬሱን አልሰጠውም ታላቅነቱን እዚ ፍቅሩም ላይ ሲገልጽ የሆነ ደሞ የተዘለለም ፓርት ያለ ይመስላል ከሂዱ ብሎ ሳባራቸው ነው ወደ እንትኑ ወዲያውኑ ተላልፎ ከዛ በኋላ መሄዳቸውን እናየው አይን አንዴ ወደዛ ይሄዳል አንዴ ደሞ አቅጣጫም የሳተ ይመስላል ሙከራ በጣም ጥሩ ነው ነገር ግን በባህሪ አወራረስ ያንን ገጸ ባህሪ ሙሉ በሙሉ ያገኘው አልመሰለኝም ሙከራና ደንቃለው ወደ ሌሎች ዳኞች ተላልፈ ተመስገን እንኳን ደና መጣ እንኳን ደና ቆይ ከዚህ ቀደም እንደነበረ አቅም አይደለም ዛሬ ይዘ የመጣው በጣም የዝግጅት ጉለት ነበረው እርግጠኛ ለመሆን ነገር ይታየ ነበር ቃለተውን ይተጣጣር ነበር እርምጃን የመድረክ አያዝን እንኳን በትክክል ወስን አይደል ነበር የምትሄደውና ይሄ ካንተ በፍጹም አልተበቀውም ምክንያቱም በደንብ አቅም ያለ ልጅ በትወናም ብዙ ነገሮች ያሳይተን የመጣ ሰውነና እነዚህ ነገሮች ለኔ በጣም አልተመቹኝም ሌላውን ተስፈሽ ባለው በሙሉስ ማማለው ጥሩ ተመስገን ውጤት ከደቂቃዎች በኋላ መልካም እድል አሌክስ እንኳን ደህና መጣ እንኳን ደህና ቆያችሁ ውድድር እንዴት ነው ውድድር አሪፍ ነው እንግዲህ ያው አቅማችን ተዘጋጅተናል ከዛ መድረክ ላይ ቀርበን ደግሞ ውጤቱን እናያለን ሳይ በደንብ ተዘጋጀ ነው የሚመስለው ይሄ ነገር ከየት ነው የመጣው እንዴት ነው ያገኘው ያው ይሄ ኦሪጂናል ነው ወቃውና እንደ አይነት ቃዎች ደግሞ ቢገኙት በትክክል ባላገር ውስጥ የሚኖሩ ሰዎች ጋር ነው የሚጠቀሙበት ለባል ጊዜና እነሱ ጋራ በቤተሰብ በዘመድ በመናም በማፈላለክ ብዙ ኪሎ ሜትር ተሰዱ እዚህ ደረሰው ኬት ነው የመጣው ወደ አምቦ መስመር ነው በዛ መስመር ነው ብቻ ገጠር ውስጥ ነው ግን ሩቅ ከከተማ ሆነስ በል ጀምር እዚህ በቀላሉ ማግኘት የሚቻልቅ አይደለም ኦሪጅናል ስለሆነ ምክንያቱም አሁን ይሄኛው የሚሰራበት ከጭላዳ ነውና ከእሱን እሱ ወይ የሞተውን ማግኘት አለብሽ ወይ መግደል አለብሽ አሁን ደሞ ያንን ህግ አይፈቅዱ ስለዚህ ድሮ የተሰራ ነው እንጂ አሁን አይገኝም ጭራሽ በጣም ሲላ ታዲያ እንዴት ነው አንተ በቀላሉ ልታገኝ ይችላል ያው በዘመድ አሁን በዘመድ ሆነ ይለው በጣም ነው የሚያምረው እልክ እንዳልከው ሪል እንደሆነ ያስታውቃል ያንዱ ነገሩ ጻጉሩ በጣም ያምራል ሰግናለሁ የማን ካራክተር ነው የምትጫወተው በዚህ ኮስቹ የአሉላ አባነጋ የአሉላ አባነጋ የአሉላ አባነጋ ቲያትር እንግዲህ ወደ 24ቱ ተወዳዳሪዎች እንተቀላቀል ይመስላል በያስባሉ እነተ ለመናገር ምንም መድረክ ላይ ሳይታይ ነው ማቀርበው በፊት ከክፍለ ሀገር ነው መንመጣውና እዛ ያው ማከል ስለነበረን በደም ሪህርስ አርገን እንመጣለን አሁን በስራ አጋጣሚ እዚህ ነው መኖረው ያው አከራይ የፈራሽ ቤት ውስጥ በመትኖር ይባ ቤት ነው በለውሰ ሳርገሽ እና ምንም መድረክ ላይ አላየው ሶ ያቅብል ሞከራለሁ ፈጣሪ ደሞ ያለው ይሆናል ወናስ ማለከና እንግዲህ መልካም እድል ይሁንልህ እንደ በዚህ አጋጣሚ ከረጅም ርቀት እንደመምጣቱ ይሄን ነገር እንደው ማመስገን ትፈልጋቸው ሰዎች ይኖሩ ይሆን ያው ወደዚህ ውድድር እንደመጣ ምክንያት የሆኑኝን ሰዎች ነው ማመሰግነው የሎሪት ጸጌ ገብረመድን የባል ጥናትና ምርምር ማዕከል አለ በአምቦ ከተማና ያ ማዕከል ነው ምክንያት የሆነን ወደዚህ ሶ ያኔ በግሩፕ ስንመጣ መኪና ይፈቅዱልናል ብዙ ነገር ይመቻችልን ነበር ሶ እነሱን አመሰግናለሁ በዚህ ውድድር ላይ እንግዲህ እገሌ እገሊያ ቲም ግን በርታ ምናምን እንዴት ያረከ ነው የሚሉትን ሰዎች ሁሉ ቴንክ ዩ አመሰግናለሁ መልካም እድል ይሁንልህ እሺ አመሰግናለሁ አንዳንዴ የሚጠቀሟቸው ኮስቲሞች እጅግ በጣም ዋጋ ከፍለውባቸው ነው የሚያገኙዋቸው ይሄ ለሙያው ያላቸውን መስጋት ያሳያልና ይበል ያስብላል መልካም ጊዜ ይበቅሽ ነው ይገርማል እንዴት ሰው ለመግደል ብረት አቅልጦ መሳሪያ ይሰራል ይሄንን ነው እንዴ ጥበብ የሚሉት ኛ ኢትዮጵያውያን ግን ከጠላቶቻችን ውጪ በፈጣሪ አምሳል የተፈጠረ ሁሉ በፍቅር ነው የምንቀበለው ታዲያ የማን ስልጣኔ ነው የሚሻለው ይኸው መልክተኛ የላኩ ሊሰልሉን ሞክረዋል
ሚስጥራቸውን ያወቀንባቸው እንኳን ጽፍን ሙግት ይከራከራል። አንበሶች ለሀገራችሁ ያላችሁን ፍቅር የምለይበት ቀን ዛሬ ነው። ጠላት ወደ ላይ የገሰገሰ ቢመጣ እንኳን እየተቀበላችሁ አፈር ዱቄት እንደምታረጉት አልጠራጠርም። ጥይት ቢያልቅባችሁ እንኳን በጨበጣ እንደምትረፈርፉት ነው። መቸኮል አያስፈልግም። የተረጋጋና አልሞ የተኮሰ ብቻ ነው ከተራራው ጫፍ የሚወጣው። አንበሶቼ፣ ጀግኖቼ፣ ግስሎቼ ዛሬ የሞት ሽረት ቀናት። እነዚህን አስብቶ አራጆችን የምናጠቃበት ብቸኛ ታሪካዊ ሙሽራ ቀን፣ የውዳሴ ማዕበል የሚወርድባት ወይም የጭቆና ደመና ለዘላለም የሚነግስባት ቀን ዛሬ ነው። አንበሶቼ፣ ሀገራችሁ የእናንተን የመጨረሻ ተስፋ ትጠብቃለች። የጥንት ማንነቷ የሚናድበት ወይም እንደ አዲስ የሚገነባበት ቀን ዛሬ ነው። የኢትዮጵያ አምላክ ይሁነን፣ ቅዱስ ሚካኤል ይቅደመን። በሉ አንበሶቼ፣ በሉ ግስሎቼ፣ ዘራፍ አጅሬ ክንደ ብረቱ፣ አንበሳ ገዳይ በልጅነቱ፣ ንጉሥ ሚማርክ ከና አንደበቱ፣ የዮሐንስ ልጅ ድል ነውራቱ፣ የጦር ገበሬ ጠላት መታሪ፣ የኢትዮጵያ ልጅ ሀገሩን አክሪ፣ ለነፍሷ የሳሳም የጀግና መሪ፣ ባሩድ አጥኖ እያስነጠሰ፣ እንደ ግርሾ እያስነከሰ፣ ታላቅ ነኝ ለሚል ውርደት ያዋሰ፣ ያሉላ አንደበት እሳት ይጠራል፣ ከሩቅ አሻግሮ ጠላት ይገርፋል፣ ዘራፍ አጅሬ ቱታ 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 ቱታ። አለማየሁ! አቤት። እንኳን ደህና መጣ። እንኳን ደህና ቆያችሁ። ሁሌም ነው የምንሉት የተክለ ሰውነት በጣም ለመድረክ በጣም ተስማሚ ነው አይደል? ድምጽ ጥድት ብሎ የሚሰማ ነው። በደንብ መወርወር የሚችል ድምጽ ነው ያለው። ይሄ አሪፍ ኳሊቲዎች ናቸው። ዛሬ ያየሁት ነገር ግን ገጸ ባህሪው ለማን ነው ይህን ንግግር የሚያደርገው? በምን አይነት ሞመንት ላይ ሆኖ በምን አይነት አውድ ውስጥ ሆኖ ነው ይህን ንግግር የሚያደርገው? የጦር መሪ አይደል? ለተከታዮቹ ወታደሮቹ ነው ይህን ንግግር የሚያደርገው። ስለዚህ ምንድን ነው ማድረግ ያለበት? እዚህ ላይ ማነሳሳታል። እዚያ የተሰበሰቡትን ፊት ለፊቱ የቆሙት ወታደሮች እንደ እሳት የሚፋጁ እንዲሆኑ እነሱም ማነሳሳት፣ ከፍ ማድረግ፣ ስሜታቸውን ማጋል። ስለዚህ ከዚህ በላይ በጣም ትልቅ ስሜት ነበር ጠብቅ የነበረው። ደግሞ አቋሙም ድምፁም የለበስከው ልብስ ጎፈሩ ሁሉ ነገር በጣም ነው ለዚህ የሰጠ የነበረው። ያ ስሜት ግን ቅዝቅዝ አለ። ያንን ግለት ለመፍጠር ይሄ ገጸ ባህሪ በምን አይነት ደረጃ ነው መምጣት የነበረበት እና እሱ ላይ እኔ ብዙ ክፍተት አለ ብዬ አስባለሁ። ከዛ ውጭ እንግዲህ መልካም እድል አለማየሁ። አጠቃላይ ኢነርጂ የሚባል ነገር የለውም። ኢነርጂው አይደለ ሌላውን ሰው መቀስቀስ የሚችለው? ድምፅ ዝም ብሎ ይወጣል፣ ቆንጆ ድምፅ ስላለ ይመጣል እንጂ ኢነርጂ ይዞ አይመጣም። ፉከራ ላይ እንኳ ቢያንስ ፉከራ ላይ ማየት ነበረብን አይደለ? መጨረሻ ላይ ምንድን ነው ይሄ ትትትትት የሚባለው እንትን? አንተ ምን ብለው እንደሄድ ካላቅም ቱታቱታ ግን በፓወር ነው የሚባለው። ትግራይ ነው አይደል? በፓወር ነው የሚባለው። ግን ፉከራ ምን ጊዜም ፓወር አለው እንጂ ዝም ብሎ የሚወጣ ነገር አይደለም። እኔ ማቀው በትትትት ነው። ቱታቱታም ቢሆን ግን በኢነርጂ ትትት የምታውቂው እናንተ ሀገር ነው። አዎ። ቱታቱታ ደግሞ ወደ ትግራይ። ግን ኢነርጂ ሊኖረው ይገባ ነበረ እና ቀዝቅዟል በጣም። ለማንኛውም መልካም እድል። ከምን ቲያትርና ምን ባህሪ ነው? አሉላ አባነጋ። ከአሉላ አባነጋ አሉላ የነበረበት ዘመን መቼም ታውቋል። እጅግ በጣም በርካታ መቶ ዓመት ገደማ ነው። አሁን አንተ ስትለው በጣም ዘመናዊ አድርገን ዛሬ የቡና ጨዋታ ስላለ አንበሶች ስቴዲየም ሄደን ሆ ብለን እንትን እንላለን የሚል ዘመናዊ ወጣት ነው እንጂ የምትመስለው አንፋሮን እንዳደረገ ይህን ጎፈሩን እንደለበሰ ያን ጀግና ምክንያቱም ሄዶ ዶጋሊ ላይ
እንደዛ እንዳደረገ አይደለም በአብዛኛው ፓሳባቸው ስማማሉ በሌላ ቲያትር ምናምን ተወና ግን ብቁ ሰውነትና ብቁ ድምጽ አለ ውጤቱን እንግዲህ በኋላ አብረን ምን አይሆናል እናመሰግናለን ያኔ በጤንነት ዘመንህ ስለ ንጉስነት ስትነግረኝ ነበረው ያንተ እምነትና እውነት ብቻ እኔን አይመለከተኝ ምክንያቱም እኔ አንተን አይደለሁ እዚህ በዚህ እኔ ባንተ አልወጣሁ አባቴ ምንም ደሜ ከደምህ ቢቀደም በኔ ውስጥ የሚረጨው ደም ግን እንዳንተ ደም አልበረደም የንጉስነት ጣፍንታዬ ባንተ ለተሙት ላይ ተንጠልጥላ ያስተዋልኩ ፍላጎቴንና ጉጉቴን ያለ ተፈጥሮዬ ውስጥ ያፍኜ ሁለት በጋና ክረምት ታገስኩ አባትነትህን ጠብቄ ነበርኩ ታዲያ ይሄን ይያውክ እንዴት ልጅህን ትከዳኛለህ ይመስልሃል ባንተ ህይወት አለማለፍ ምክንያት ንግስናዬን ማጣ ይመስልሃል ወይ አላደርግ አባቴ እናንተ ምጣ የኔ ምድን በኔ እጆች ውስጥ እንደሆኑ ቀድም በዘረጋቸው እጆች አሳይተኛል نام زاري ما درغون نگر اندا درغي اسكدر كن يانتون اباتي يه يا مالك سفر جانو نا بني بني جي اندا تفر متازنم براس هنجي بني بني جي اندا تازن هاو انتم موتين كما تبك ريم زفارين كما نافك يمي جلق جلن አለቀ ቴዎድሮስ እንኳን ለአራተኛው ዙር ወደ አራተኛው ዙር በሰላም መጣ አለባበሰ ጥሩ ነው ቲሸርቱ ባይኖር ጥሩ ነበር የበለጠ ቁመናህ በጣም አሪፍ ነው ድምጽ በደንብ ይወረወራል አርቲኩሌሽን ላይ ችግር የለም ጥሩ ነው ከዚራ ጋር ግን ብዙ አልተቀራረባችሁልኝ ለኔ ማለት ነው አንደኛ ዜራ ከዚ ላይ የብስጭት ጥግ ላይ ደርሷል ታላቆ እንድም ነው እሱ ግን ለህቱ ነው ንግስናው ሊሰጥ የተባለው ይሄንን በቃ ለህቴ ንግስናው ሊሰጥ ነው ከነ ፍቅረኛው ብሎ አስቦ ነው አባቱ ነው ደመግደል የሚሄደውና በጣም ጥግ ላይ የደረሰበት ነው ከገደለም በኋላ ተቀበዝባዥ የሚሆንበት ሲን ነው ይሄ ሲን በጣም ከባድ ሲን ነው ድርብብ ያለ ነገር ነው የታየኝ እኔ ብዙም ያ እንትኑ እልሁን አላገኘሁትም ሲገለሙ እኮ ብዙ ቁጭት የለው ይሄ ምንድነው ርህራሄ የለው የሚያለቅሳ አይደለም በቃ እንደውም ትክክል እንዳደረገ ነው ይሄ ያማልክት ፍርጃ ነው በቃ ተቀበለው ነው የሚለውና ትንሽ ተላልፋችሁብኛል ከዜራጋ እንግዲህ ሌሎችም ይሉትን ተሰማለ ያን ያህልም ደግሞ ጉልበታ አባክንም አባቱን ለመግደል ሁለት አመት ሙሉ አልጋ ላይ የተኙ ናቸው አባቱ ደክመዋል እስኪ ሌሎቹ ዳኞችም ይሉትን ደግሞ እንስማ ንም በመሲያ ሐሳብ ስማማሉ ስለዚህ ቴዲ ከጥቂት ደቂቃ በኋላ ውጤት ይነገራል መልካም እድል የዚህ ሳምንት 10 ተወዳዳሪዎች የውድድር ስራቸውን አቅርበው ጨርሰዋል እንዴት ነበሩ
እንግዲህ አሁን የውጤት ሰዓት ደርሷል። የሰዓት ደሙ ትንሽ አስጨናቂ ነው። እነማን ወደሚቀጥለው ዙር ያልፉ ይሆን የሚለው ጉጉት ውስጥ ነው የሚከተው። ተወዳዳሪዎችን ወደዚህ ወደ መድረኩ ጋብዛቸዋለሁ። 10 ተወዳዳሪዎች ወደዚህ ነው። ማን ወደሚቀጥለው ዙር ያልፍ ይሆን የሚለው አጓጊ ነው። ለሚቀጥለው 5ኛው ዙር 24 ተወዳዳሪዎች ብቻ ይቀራሉ። እነማን ወደ 24 ይቀላቀላሉ የሚለውን ዳኞች ውጤት የሚያሳውቁን ይሆናል። እንኳን ደህና መጣችሁ ድጋሚ። የዛሬው ውጤታችን ምን ነግራችሁ ውጤታችሁ የእናንተን ብቃት ወይም ደግሞ የትወና ክህሎት የሚገልጽ የመጨረሻ መደምደሚያ እንዳልሆነ እንድታውቁ ተፈልጋለሁ። እኔ ብቻ ሳልሆን ሶስታችንም ዳኞች በዚህ እናምናለን። በጣም አቅም ያላችሁ ልጆች ሌሎች ካራክተሮች ብትጫወቱ ከዚህ የበለጠ በጣም አንቀባራችሁ መስራት የምትችሉ እንደሆናችሁ ሁላችንም እናምናለን። ባላገሩ ቴሌቪዥን ወጋዮ ወጊሾ የውድድር ፕሮግራምም በዚህ በጣም ይተማመናል። ሁላችሁም አቅም ያላችሁ እስከ 4ኛ ዙር በብቃት ከብዙዎች ነጥራችሁ የምታችሁ ስለሆናችሁ ማለት ነው። ስለዚህ የዛሬው ውጤት የሚገልጸው የዛሬ ፐርፎርማንሳችሁን ብቻ ነው። የትላንትናውንም የወደፊቱንም አይገልጽም ማለት ነው። ዳንኤል ለገሰ፣ ተመስገን በላይነህ፣ አለማየሁ ተስፋዬ፣ ቴዎድሮስ ፋንታሁን ወጣ በሉ እስኪ። ሶስታችሁም ከዚህ ቀደም በነበሩ ውድድሮችና ከዛ ከአንደኛ ዙር ጀምሮ በነበራችሁ ፐርፎርማንስ በጣም የሚገርም ብቃት እያሳያችሁ እዚህ ደረሳችሁ። በብዙ ነገር የተመሰገናችሁ በዳኞችም የተወደዳችሁ እንደነበራችሁ እናስታውሳለን። በዛሬ ውጤት ደግሞ ዳኞች የየራሳቸው ነጥብ ሰጥተው ነጥቡ ተደምሮ ተካፍሎ የመጨረሻ አቨሬጅ ውጤት በደረሰን መሰረት ዳንኤል ለገሰ፣ ተመስገን በላይነህ፣ አለማየሁ ተስፋዬና ቴዎድሮስ ፋንታሁን ወደ 5ኛው ዙር ከኛ ጋር የማትቀጥሉ ይሆናል። ስለዚህ መልካም እድል። ገመቹ ጌታነህ፣ ናትናኤል አዲሱ፣ ጌራወርቅ ሚሊዮን። አንዳንድ ውጤቶች ደስ ይላሉ፣ አንዳንድ ውጤቶች ደግሞ ያናድዳሉ። ለኛም ለእናንተ ብቻ ሳይሆን ለኛም ለተመልካችም እንደዚሁ እንደሚሆን እናስባለን። ግን ያለውን ነገር የሚያስደስተውንም የሚያሳዝነውንም እዚሁ እኩል ነው ሼር የምናደርገው። የእናንተ ብቻ እንዳልሆነ እንድታውቁት ነው። ገመቹ ጌታሁን፣ ናትናኤል አዲሱና ጌራወርቅ ሚሊዮን እስከዛሬ በነበራችሁ ቆይታ ከባላገሩ ቴሌቪዥን ወጋየሁ የትወና ውድድር ጋር ረጅም ጊዜ አሳልፋችኋል። የተሰጣችሁንም ነጥብም እስከዛሬ ድረስ ከኛ ጋር እንድትቆዩ አድርጓችኋል። ዛሬ ደግሞ እጃችን ላይ የገባው ውጤት የሚያመላክተው ገመቹ ጌታሁን፣ ናትናኤል አዲሱ፣ ጌራወርቅ ሚሊዮን ወደሚቀጥለው ዙር ከኛ ጋር የምትቀጥሉ አይሆንም። ስለዚህ እንሰናበታለን። ናትናኤል በላይነህ፣ ሲላምላክ አለባቸውና ተክሌ አባተ በዚህ ዙር በጣም የሚያሳዝን ነው። ውጤቶቹን ሳያቸው በጣም የሚያሳዝኑ ውጤቶች ናቸው ያሉት። ከዚህ ውስጥ ሁለታችሁ ወደ ቤታችሁ ትሄዳላችሁ፣ አንዳችሁ ከኛ ጋር የምትቀጥሉ ይሆናል። በዛም መሰረት ከሶስታችሁ ናትናኤል በላይነህ ወደሚቀጥለው ዙር ከኛ ጋር የምትቀጥል አይሆንም። ከሁለታችሁ ሲላምላክ አለባቸው እስከዛሬ በነበሩ ፐርፎርማንሶች በተለይ መሲ ሁሌ ነው የምትለውና ድምጽ በጣም ነው የሚያምረው። አክቹአሊ እኔም ሚኪም ዛሬ ደግሞ የተቀላቀለን ተስፍሽም የድምጽህም የፐርፎርማንስ ስኪልህም በጣም ትልቅ እንደሆነ መናገር ችለናል። ደካማ ጎኖችንም እንደዚሁ ተነጋግረንባቸው ነበር።
እንደዚሁም ደግሞ በየግላችን ነጥብ ሰተን ተደምሮ ተካፍሎ እጃችን ላይ የደረሰው ውጤት እንደሚያሳየው ሲላምላክ አለባቸው አምስተኛው ዙር ከአራተኛው ዙር ወደ አምስተኛው ዙር የሚደረገውን ሽግግር አልፋል ስለዚህ አንተን እንግዲህ ዛሬ እንሰናበታለን ማለት ነው መልካም እድል እንመኛለን አንድ ሰው ብቻ ነው ዛሬ ሰላም ላክ ተመለስ ምን አጣደፋ ሰላም ላክ ከምድቡ ብቻኛ ሆኖ ያለፈው 68.3 በማምጣት ነው ከአስር ተወዳዳሪዎች ውስጥ አንድ ተወዳዳሪ ማግኘት ይችላል ያም በጣም አስደሳች ነው እንግዲህ ሶስት ዳኞች ታዩሃል በቸም ተስፋዬ ሲማ መሲ እና ሳሙኤል ተስፋዬ ያሉ ከሶስት ውስጥ አንዳቸውን መምረጥ ይችላል ለሚቀጥለው ስልጣና ማለት ነው በርግጥ ማልፍ ኮነቢ መርጬ ጨርሻለሁ እንደ እግዚአብሔር ፍቃድ ወደ አምስተኛው ዙር አልፍ ያለው እግዚአብሔር ይመስገን የመረጥኩት ሰው ደራሲ ነው በጣም ትልቅ አዘጋጅ ነው ሳሊም እንደሆነ አውቃለሁ የሰራቸውን ስራዎች የተሳተፈባቸውን ስራዎች በትንሹም ቢሆን ለማየት ሞክሬያለሁ ስለ ቲያትር የጻፋቸውን መጻፎች ገረፍ ገረፍ ለማድረግ ሞክሬያለሁ ከዚህ ሁሉ በላይ ደግሞ በጣም ትልቅ መምህር ነው ሁለገብ ባለሙያ ደራሲ አዘጋጅ በጣም ከሚገባው በላይ ደግሞ ድንቅ መምህር ሳሙኤል ተስፋዬ እኔ እሱን መርጫለሁ ሪ ሳሚ እንዴት ነው ተቀበለዋለህ? እንደዚህ የሌለኝን ሰጥቶኝ እንዴት ነው ማልቀበለው? ያሉንኩትን አድርጎኝ እንዴት አልቀበለውም ብለሽ? ሳሚም ተቀብለዋል መልካም እድል ይሁንልህ። እንደ ተመለከታችሁት ተወዳዳሪዎች ስራቸውን አቅርበው ጨርሰዋል ጥቂት ተወዳዳሪዎች ብቻ ወደሚቀጥለው ዙር አልፈዋል። እንግዲህ ይህ ዙር 24 ተወዳዳሪዎችን ብቻ ይዞ ነው ወደ አምስተኛው ዙር የሚሄደው። ወግሾ እጅግ በጣም ፈታኝና ከባድ እየሆነ ነው። ተወዳዳሪዎችም የራሳቸውን ጥረት በሙሉ እያደረጉ ነው የሚገኙት። ወግሾ ሳምንት ይመለሳል።